ከፍስክ ሚኗቸው ደግሞ ፓስታ ኮን ክሬማ ዴ ፉንዲ የሚባለው ምግብ ስሙ ራሱ ደስ ይላል ትርጉሙን አላቀውም ጋይስ ኦ ሄ ደግሞ ለየት ያለ ነው ከዛ ጋር ጭራሽ አይገናኝም ቴስታቸው በጣም አሪፍ ነው የኢትዮጵያ ምግቦች ላይ ግን ስታርተር መኖር አለበት ብዬ አስባለሁ አሁን ዶሮ ወጥ ስንበላ ምናምን ጥብስ ምናምን እንደ ስታርተር ቢሰጠን አሪፍ አይሆንም ብላችሁ ታስባላችሁ Salam ye Dink TV bet sawoch adadis food sene zare be Gursha gang food review edition achin nemigenyo bezi programachin katam ost allu imbalu yetelayu hagarat restaurantochin abren discover minnareg yonal bezare programachin katam ost allu imbalu italian restaurantochin abren review naregalen ahun emigenyibet bet demo avanti italian restaurant ibalal migbachun yimeslal mezetachu weinachun yimeslal milon abren minnayonal abrachun በነበረን ቆይታ ከሚኗቸው ላይ የተለያየ ምግቦችን አይተን ነበር ሁለት ምግቦችን አዘናል የመጀመሪያው ክሪም ቺክን ስፔሻል የሚባለው ነው ሁለተኛው ደግሞ ስፓጌቲ ካርቦናራ የሚባለው ነው ክሪም ቺክን ስፔሻል የሚባለው የማሽሩም ሶስ ላው ላይ ተደርጓል ሳይድ ላይ ደግሞ የፖታቶ ማሽድ ተደርጎ እንዲሁም ፓስታ በስጋና የተለያየ ነገሮች አሉ ማለት ነው ይሄኛው ደግሞ ስፓጌቲ የሚባለው አለ ስፓጌቲ ካርቦናራ የሚባለው ሁለት ከላው ላይ ቢፍ አለ እዚህ ጋር ደግሞ parmesan cheese የሚባላለ ስለዚህ ሁለቱን ላው ላይ ያከፈከፈን እንበእምን ተቀመውናል ማለት ነው ስለዚህ ወደ ምግቡ ሜድ እዚህ ጋር ስታርተር ደግሞ አለ ነው ኦሬዲ ይሄ ምግቡ ካውንታት በፊት ስታርተሮችን እንጠቀማለን እንዲሁም ዋይን አዘናል ማለት ነው ዋይናቸውንም እንጠቀማለን ስለዚህ እንሞክር አይ ሆፕ ሲታይ ሆነ በጣም ደስ የሚል ነገር ይመስላል ሳሙ ሶሱ በጣም ዲፕ ተደርጓል የማሽሩም ሶሳቸው በጣም አሪፍ ነው እዚህ ጋር ኦሬዲ ስታርተር አለ ግን በጣም ስለራበኝ እንቀጥታ ወደዚህ ወደ ገደለው ነው ጋር ከዚህ ጋር አላፋ ሽክሩ በደንብ ተደርጎ ስለበሰለ የሚገርም ቴስት ነው ያለው ላው ላይ ደግሞ የማሽሩም ሶስ መኖሩ ደግሞ ይበልጥ በጣም የሚገርም ቴስት ሰጥቷል ብቻውን የሞከርኩት አሁን ላይ ደግሞ ሳይር ላይ ካሉት ጋር አንድ ላይ አቃላቅዬ ደግሞ ሞክራለሁ እሺ እዚህ ጋር ድንቹ በደንብ ፍጭት ስላደረጉት ከሱ ጋር ደግሞ አንድ ላይ ያለውን ቴስት እና ለየብቻ እና ያለ ይሄ በጣም ፐርፌክት ነው ጋይስ ይሄ በጣም ወድጃለሁ እስቲ ወደዚህኛው እንሄዳለን እዚህኛው ጋር ኦሬዲ እዚህ ጋር ቢፍ አለን ኦሬዲ ቢፉን ነስነስ ማድረግ እንችላለን ቢፍ ማይፈልግ ሰው ግን አለመጠቀም ይችላል ይሄኛው ደግሞ ቺዝ አለ parmesan cheese የሚባለው cheese የሚፈልግ ሰው ደግሞ ላው ላይ ዝም ብሎ ነስ ማድረግ ይችላል ማለት ነው cheese የማይፈልግ ሰው ደግሞ መተው ይችላል እንደናንተ ፍላጎት ተደርጎ ነው እንትን የተባለላችሁ ስለዚህ እሺ እኔ cheese በጣም ወዳለሁ ደግሞ ሌላ ቴስት ነው ያለው በቃ የሆነ እንደልበ ይዟችሁ ይሄዳል የሆነ ቦታ ይዟችሁ ይሄዳል የሚገርም ቴስት ነው ያለው ደግሞ በተለይ ይሄ የቢፍ ስጋው ደግሞ የሆነ ሰዓት ላይ ስትነኩት የዚህ የፓስታው አለ ፓስታው የሆነ ቦታ ይወስዳቸዋል የቢፉን ስትበሉት ሌላ ቦታ ቺዙ ሌላ ቦታ በቃ ሌላ ዓለም ነው ጋይስ ይሄ በጣም አሪፍ ነው በተለይ ይሄ ቺክኑን በደንብ አርገው ስለሆነ ያበሰሉት ላው ላይ የማሽሩም ሶሱ ደግሞ መኖሩ ማሽሩም ሶሱ በጣም አሪፍ ነው ላይክ ለየት ያለ ቴስት ነው የሰጠኝ ብዙ ቦታዎች ሞክሬያለሁ ግን ለየት ያለ ቴስት አለ ይሄኛው ማሽሩም ሶሱ ሜል ቺክኑን በጣም እንዲጎላ ያረጋው ይሄ ማሽሩም ሶሱ ነው በተለይ ደግሞ ይሄ ድንቹን በደንብ አርገው ፈይተውት ከሌሎች ነገሮች ጋር አርገው ማምጣታቸው ራሱን ይቻለ የሚገርም ቴስት ሰጥቷታል እና ፐርሰናሊ እኔ በጣም ወድጄዋለሁ ወይናቸውን በጣም አሪፍ ነው ወድጄዋለሁ ስለዚህ የዚህኛው ቤት ሪቪዋችን ይሄን መስላል ምግባቸው በጣም ወድነዋል የቤት ኢንተሪየር በጣም የሚያምረው ለዴት በተለይ በጣም ሪከመንድ አደርጋችኋለሁ ከቤተሰቦቻችሁ ከጓደኞቻችሁ ጋር መታችሁ ጥሩ ጊዜ ማሳለፍ የምትችሉት ቤት ነው ወደ ቀጣይ ቤት ደግሞ እንሄዳለን ቀደም አቫንት ሄደን ነበር አሁን ደግሞ ኦሊቪን ብሪን ያለ ነው ቤቱ ምን ይመስላል ምግባቸው መጠጣቸው ወይናቸው ምን ይመስላል የሚለውን ወደ ውስጥ ገብተን እና ያለን አይ ሆፕ ጥሩ ፕሮግራም እንደሚሆን አልጠራጠርም አብራችሁ ነው ቻው ፋሚሊያ ዴ ዲንክ ቲቪ
በጣሊያንኛ ሰላም የድንክቲቪ ቤተሰቦች ማለት ነው። ካሁን ጣሊያን እየተለማመድኩ ነው ጋይስ። ለማንኛውም ኦሊቪን ብሪ ተገኝተናል። ዛሬ ቀኑ በጣም ደስ የሚል ቀን ነው። የሚገርም ጊዜ ከኔ ጋር ያሳለፋችሁ እንደሆነ አልጠራጠርም። ጾመኛ የሆኑ ሰዎችም ለኛስ የሚል አይነት ቀሬታ እንዳይነሳ አንድ የጾም አንድ የፍስግና አዛለ ማለት ነው። ሜኑአቸው ላይ ብዙ አይነት የፒዛ ፓርት አላቸው። ሌላ ደግሞ ፒዛ የሚሰሩት ደግሞ በኪዩብ ውስጥ ነው የሚሰሩት። ኪዩብ ውስጥ ፒዛ ሲሰራ ምን አይነት ቴስት አለው የሚለውን እነግራችኋለሁ። ከኦቨን ይልቅ የኪዩብ ፒዛዎች የሚመረጡበት ምክንያትም እነግራችኋለሁ። ስለዚህ ከፒዛቸው አይ ቲንክ ማርጋሪታ ባረገው አሪፍ ነው። ከፍስክ ሜኑአቸው ደግሞ ፓስታ ኮን ክሬማ ዴ ፉንዲ የሚባለው ምግብ ስሙ ራሱ ደስ ይላል። ትርጉሙን አላውቀውም ጋይስ። ምግቡ ደግሞ ውስጡ በጣም ብዙ አይነት ነገሮች አሉት። እሱን እንትን እላለን ማለት ነው። አስሪያ ነሚኮ ቴስቱ ምናምን ኤቭሪቲ ማርጋሪታው ፒዛው በጣም ይገርም ነው። ፓስታ ኮን ክሬማ ዴ ፉንዲ የሚባለው የፍስግ ሜኑ የጾም ሜኑአቸው አለ። እንዲሁም ደግሞ ከፍስግ ደግሞ ማርጋሪታ ፒዛቸውን ተጠቅመናል ማለት ነው። ላውሌ ቺዝ አለው። በጣም ሽታው ራሱ በጣም ደስ ይላል። በተለይ የኪዩ ፒዛዎች በጣም ወዳለሁ። ግን ሁሌም እንደምናደርገው ያኔ የመጀመሪያውን አቫንቴ ስታርተሩን አልቀመስኩም። ያሁኑን ስታርተር ልቅመስ። ስታርተር ቀምሼ ከዛም ዳቦ እንትኑ ራሱ የተሰማው ዳቦ ቂጣ ነገር ነው፣ ግን በቃ በጣም ሶፍት ነው። በጣም ሶፍት ነው። በጣም ደስ ይላል። ይሄ እንደ ስታርተር በቃ ደስ ብሏችሁ ልትበሉት የምትችሉት ነገር ነው። የኢትዮጵያ ምግቦች ላይ ግን ስታርተር መኖር አለበት ብዬ አስባለሁ። አሁን ዶሮ ወጥ ስንበላ ምናምን ጥብስ ምናምን እንደ ስታርተር ቢሰጠን አልፋ ወን ብላችሁ ታስበላችሁ። ቃም ስታርተር ማለት እንደ መጠባበቂያ ነው። ርባችሁን የምትመጡት እነዚህ እስኪመጡ በዚህ ማሟሟቂያ ማሞቅ ሞቅ ማድረጊያ ነው። ፒዛው ሻዩ እስ ይሄንን ልቅመሱ። አይ ቲንክ ፒዛ በጣም ስለምወድ ፒዛውን በእንትን ባረግ ይሻለኛል። ቺዙ ምኑ ደግሞ በጣም በቃ ቀለል ያለች ስላይስ ነገር ሆነ። ፒዛ በባህሪው ሶስት አኝከነው ስንበላ በጣም ቴስት አለ። የመጀመሪያው ላይ፣ ሁለተኛው ላይ፣ ሶስተኛው ላይ ያለን በአንዱ ስላይስ በደንብ አድርገን ማሟሟቅ እንችላለን። ባይ ዘ ዌይ ያልነገርኳችሁ ይሄ ቤዝል ቅጠል ነው። ብዙ ጊዜ ፒዛ ላይ ይጠቀሙታል። የቅድሙ ዝም ብለን ቀመስ አድርገነዋል። ግን ፒዛ በአንድ ምንድን ነው ፍቅርና ምናምን ፒዛ በሚባል ነገር አለ፣ የሆነ አፈ ታሪክ አለ መሰለኝ። ብቻ በአንድ አይደለም የሚረካው ፒዛ፣ በሁለት በሶስት ነው። እኛ ዝም ብለን በሁለት እናድርገው። አንደኛ ፓስታ እንዲያምሩባት አይቻላል። ፓስታ ኮን ክሬማ ዴ ፉንዲ እውነትም እንደሱ ነው። በጣም አሪፍ ነው። ባይ ዘ ወይ እዚህ ጋር ወይን የለችም። የወይን ፓርቷ ነው። ምን አሰብኩ ይመስላችሁ? እቺን በልቼ ከጨረስኩ በኋላ ደግሞ እላይ ወጣና ደግሞ ቁጭ ብለን ወይን ቴስት የምናደርግ ይሆናል። ፓስታ ኮን ክሬማ ዴ ፉንዲ የሚገርም ቴስት አለው። የጾምም ቢሆን አሉ በቃ የሆነ ያነሳችሁና ከዛ ነው የሚፈጥራችሁ። ብቻ የሚገርም ቴስት ነው። በጣም ወድጀዋለሁ። ፒዛው ቺዙ በደንብ ስለበሰለ አፋችሁ ላይ የቺዝ እንትን የለውም። በቃ ስትበሉት ራሱ ረገጥ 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 እያለ ነው የሚበለው። በጣም ደስ ይላል። ወድጀዋለሁ። ስታርተሩንም በጣም ወድጀዋለሁ። ስለዚህ ወይኑን ደግሞ ለሄደን የወይኑን ፓርት ደግሞ ቤቱን በጣም ስለሚያምር ለሄደን ደግሞ የወይን ፓርቱ ምናምን ያለው ነገር በደንብ አድርገን ያለን ወይኑን እንቀምሳለን። ምግቡን ፐርሰናል በጣም ወድጀዋለሁ። አብራችሁን ሆኑ፣ የትም እንዳትሄዱ። አዳዲስ ፉድ ሁሌም እንደሚለው ፉድ ኢዝ ጉድ፣ ይበላል ከሰኞ እስከ እሁድ ልክ እንደ ጉድ። እታች እንግዲህ የተለያዩ ምግቦችን ሞክረን ወደ ላይ ወጥተናል። እላይ ደግሞ
የዋይን ስፔስ አለ የተለያየ ሀገር ዋይኖች አሉ የጣሊያን አለ የፈረንሳይ አለ የሳውዝ አፍሪካ አለ በጣም ብዙ አይነት ዋይኖች እዚህ ጋርም አሉ እዛ ጋርም በጣም ብዙ አይነት ዋይኖች አሉ ስለዚህ አሪፍ የሚባሉት ዋይኖች ደግሞ እዚህ ጋር ቀርበው ደግሞ ምን ሞክር ይሆናል አይ ሆፕ ይሄን ቪዲዮ እንደምትወዱት ተስፋ እናደርጋለን ስለዚህ ዋይኖቻችን ቀዳ ያረግን የሆድ ይወዳችን እንጫወታለን ማለት ነው አብራችሁ ነው እንግዲህ እንደምታዩት ሁለት አይነት ዋይኖችን ከሜኑአቸው ላይ ወስደናል አንደኛው የጣሊያን ዘንዙላ የሚባል ዋይን ነው በጣም ለክብር ሰው ክብር ላላቸው ሰው የሚሰጡት ወይናቸው ነው በጣም በጣም የተከበረ ወይን ነው ባይዘይ ሁለተኛው ደግሞ የፈረንሳይ ወይናቸው ነው ቼቴ ዲጄቮ ይባላል ሚገርም ወይን ነው ኢንኬዝ ከተሳሳትኩኝ እንትኑ ና አረሙኝ ግን በጣም ሚገርም የፈረንሳይ ወይናቸው ነው ስለዚህ እነዛ ምግቦች ከተጠቀማችሁ በኋላ ደግሞ እነዚህ ወይኖች ደግሞ ሳይር ላይ ብትጠቀሙ በሚል ነው ስለዚህ እነዚህን ደግሞ ይቀዱና ቴስታችሁ ምን ይመስላል የሚለውን አብረን ምን ያሆናል የፈረንሳይ ወይናችንን ሞክራለን ሲሞክራለን እቺ ንሲ ትንሽ ኃይል ተጠይቃለች እሺ ወይን ሁሌም ሲቀዳ መጀመሪያ ትንሽ ነው እንጂ ከዛ ሼክ አረጋችሁት በኋላ እንደዚህ እጃችሁ እንዲሞን አለበት ሼክ አረጋችሁ በኋላ ሸተት የእውነትም ይሄ ጀባን ዲፈረንስ ያስገባል በጣም አሪፍ ነው የፈረንሳይ ወይናቸው ይሄን ይመስላል ከጠርሙሱ ጀምሮ ነው ሲከፈት ራሱ አስቸግሮ ነው እቺ ግን ጣሙ በጣም አሪፍ ነው በጣም ደስ ይላል ሁለተኛው ደግሞ የጣሊያን ነው ስለዚህ ይሄንን እንከፍትና ይሄ አስቸግረም ትንሽ ጣሊያን አያስቸግረም እንደሆነ አላውቅም ሲቀድም እንደተባለው ምን አረጋል ትንሽ ነው የውሸት ከዛ እቺን አርገን ሄ ደሞ ለየት ያለው ከዛ ጋር ጭራሽ አይገናኝም ቴስታቸው በጣም አሪፍ ነው ስለዚህ እቺን እንቀዳለን እቺን እንቀዳለን በደንብ እንቀዳለን እቺን ሽታው እንዳይወጣ ግን ምን አረጋለን ክዳኑ ሁሌም ቢሆን መክደን አለብን ስለዚህ ወይናችን ይሄ ይመስላል በተለይ ስጋ ነክ ከሆኑ ነገሮች ጋር ደሞ እነዚህ ወይን ታይፖች ሰጀስት ይደረጋሉ ጉርሻ ጋንግ ፉድ ሪቪው ከአዳዲስ ፉድስ ጋር አብራችሁን ስለሆናችሁ ከልብ አድርገን እናመሰግናለን አብራችሁን ነው